ሰላም ጤና ይስጥልን ወደ ፕሮግራማችን ተከታታዮች ዛሬ ሀገሬን አትንኳት በሚል ፕሮግራም ላይ ያዝማች እንግዳ ሆኜ ቀርብ ያለው እኔ ስንታየው ስንሽው ዓለሙ ባላለው የሰኞና መስከረም መጻፍ ደራሴ እንዲሁም የዘንባባ ምሽት አዘጋጅ ነኝ አብረን ጥሩ ጊዜ እናሳልፋለን አንተና ክርስቶስ ይላል ለሰው ነው የሞተው ክርስቶስ የሚሉት ኩሩ ወንጌላዊ በደሙ ያጀን የድህነት ተምሳሌት ታማኝ ኖህላዊ ፍጹም የታመነ ለፍጥረታት ሁሉ በፈሰሰው ደምህ በስምህ ተማጽኖ ከሞት ይድናሉ አንተ ያልኩህ ደግሞ የዘመኔ ኢየሱስ ሀገር የምታድን ባካልክ ስብራት ክቡር ደም ሲፈስ ለኛና ለሀገር ስለ ምትሞትልን ውለታህ ብዙ ነው በትውልድ ልብ ውስጥ እናኖርሃለን ወታደር እንደ ኢየሱስ ቆጥሯለሁ ኢየሱስ ክርስቶስ ለህዝብ ነው የሞተው በሱ መሞት ነው ድነት የታየው በሱ መሞት ነው ጽድቅ የታየው በሱ መሞት ነው የእውነት መንገድ የታየውና ወታደር የሚሞተው ስለ ሀገር ነው ወታደር የሚሞተው ስለ ህዝብ ነው ወታደር የሚሞተው ስለ ድህነት ነውና ለዚያም ነው አንተና ክርስቶስ ያውዲቶ ለናት ኢትዮጵያ ሀገር እንግዲህ አንዳንዴ ሰው እናት ናት ይላል ሀገር እንዲሁም ከእናት በላይ ነች እናት ትሞታለች ትወልዳለች ታሳድጋለች ትለፋለች ትጥራለች እናት ትሞታለች ሀገር ግን ሕያው ናት ዘላለማዊ ናት ምናልባት ወደ መንፈሳዊ ሂደን ዓለም ጠፋ ካልስካል ተባለ ድረስ ሀገርም ትኖርናትና ሀገራችን ደግሞ የሁላችንም ናት የማንም አይደለችም ለሆነ ሰው ቆርሰሽ ምሰጪው ለሆነ ሰው ደግሞ ቆርሰሽ ምትነፍኪው ሳትሆን ሀገራችን የሁላችንም ናት ሁላችንም እንሞትላት ሀገር ያስፈልጋል ሁላችንም ምንኖርባት ሀገር ያስፈልገናል ለላል ለውዲቶ ለናት ኢትዮጵያ እኔ አሁን አንድ ኢትዮጵያን ሞድ ጸሐፊ ነኝ ኢትዮጵያን ሀገሬን ወዳለሁ ማንንም ሀገሩን የሚጠላ የለም ምናልባት የሚረዳበት ሁኔታ ይሆናል እንጂ ሀገሩን የሚጠላ ሰው የለም እኔና ሀገሬን ከሚወዱ ሰዎች አንዱ ነኝ ግን ያን ነገር በምን መግለጽ አለብኝ በያስባለሁ ሀገሬን እንዴት ነው የምወደው ምን በማድረግ ነው ሀገሬን ልገልጻት የምችል በማለት በተለያየ እንዲሁ አብዛኞች እዚህ መጻፍ ላይ ኢትዮጵያ ወይም ሀገር የማይል ስም ሳታገኛ አታልፊም በአብዛኛው ጊዜ ላይ በዚያ ላይ የሚያተኩር ነውና ታሪኳ ባህሏ አይደፈሬነቷ ዝም ብሎ የመጣ አይደለም እኛ ስለምንፎክር ብቻ ሳይሆን ያለ ነው ይሁን የተገነባ ስለንቦናል አያት ቅድመ አያቶቻችን የሰሩትና በዚያ ውስጥ ያለ ስለሆነ እኔ በየትኛውም ግጥም ብታይ መጻፉን ብታይ ሀገር የሚወዱሱ ናቸው ሀገር አናፍርስ አብረን እንኑር ሀገራችን ሰፊ ናት ሆዳምነት ይብቃን ስግብግብነት ይብቃን እንደ ሀገር አብረን ተቻችለን እንኑር ሀገራችን አትደፈር ቀደምት የነበረች ሀገር እንዴት ወደ ኋላ ትቀር እንዴት ጥበብ ለዓለም ያስተማረች ሀገር እንዴት ለምን ነው የኔ እንትኑና ያ ደግሞ የሚወጣው በቁጭት ነው የሰው ልጅ እነዚህ ሞቲቬሽናል ስፒከሮች ሲናገሩ መጀመሪያ የሚያስቆጭ ነገር ነው ያ ፓወር ይሆናል ሰዎችን ያነሳሳል ወደፊት እንዲፈነጠሩ ያደርጋልና ኪነ ጥበቡ ላይ እንደዚህ አይነት ነገር መኖር የበለጠ ትልቅ ጉልበት አለው ብያምናለሁ ኪነ ጥበብ አዝማችነቷ ከጥንት ጀምሮ የመጣ ነው ማለት በፊት መኳንንቶች ነገስታቶች የሆነ ችግር ሲገጥማቸው አዝማሪ አስከትለው ነው የሚሄዱት ግጥም አውራጅ ሸላይ ፎካሪ አስከትለው ነው የሚሄዱት ያ ማለት ውስጥን የመኮርኮር ስሜትን የመኮርኮር ትልቅ ጥበብ አላት አዝማችነትና ለምሳሌ እንዲሁ በቅርቡ እንኳን ብንታይ ሀገር ክተት ሲባል በኢትዮ ኤርትራ ጊዜ በነበረው ጦርነት ላይ ረጃል ወረመገን ሲባል ነው እየሄደ ከውቶችን ልጆቹን ሚስቶቹን አደራ እየሰጠ ይሄደው ለእናት ሀገሩ የተዋደቀው በቅርብም እያየን ነውና ኪነ ጥበብ ለክተት ለሀገር ለነጻነት በጣም ትልቅ ሚና አላት በያስባለሁ አረ ግፋ በለው ይገፋል በግዱ ያገሩ ጎዳና ሲጠፋው መንገዱ የሚል ልጅ ያለው ማስተውሰው በኢትዮርትራ ጊዜ በመኪና እየተከሰከሰ ገበያ ላይ እንደዚህ ነበር የሚባለው ተንኮለኛ ምጣድ ከኋላ ሆኖ ለካስጥላት ብቻ ሁኛለው ዘንድሮ ይባላሉ
እነዚህ አይነት ነገሮች ወደ ቅርርቶ ወደ ፉካራ ወደ ሽለላ የመጡ ህዝቡን ወደ ክተት የሚያደርጉ በጣም ብዙ አያሌ ስራዎች አሉ። ምናልባት በእኔ አንደበት ለራሶ ሊገለጽ የማይችል በጣም ብዙ ስራዎች እንዳሉ ይስማኛል። ኢትዮጵያ የቀድማ አዳም ጥንተረስቶ ለእግዚአብሔር ዙፋን መማለጃ ማጠንቱ ለእውነት የምነት ስብጥር ንጹህ ቤተ መቅደስ ያምላክ ልዩ ሚስጥር የሆያ ድብቅን የማይለዝ ብርቶኔ ለፍጡራን መናገሻ ይጋመላከዋኔ የሰውነት መገለጫ የእግዚአብሔር ሸሪክ ያለማቱ ማጣፈጫ የህይወት ዛፍ መጠለያ ከክፉ ሞት ለማምለጫ የሚስጥር ቋት ሰማያዊ ህገ ልቧ ኦሪታዊ ደግነቷ ሌላዊ ማህላዋ የማይሻር ፍጹማዊ ደግ ህዝቧ ሰላማዊ የማይፈራ ወንጌላዊ ያራስ ነብር ለክብሩ ሟች አማናዊ አማይ ንጇ ጸሎተኛ ለርሷ ይሰስ ስለአገሩ የማይተኛ አራሽ ቀዳሽ የጭንቅ ቀንድሩ አዳሪ ኩራርበኛ የካል ጉዳት የደም ጅረት ማያስፈራው በልቡ ነስለአገሩ የሚሞተው ባለ ታሪክ አባቱ ልጅ ለውነት ቋሚ ባለ ገድል ችቦለኳሽ ድላሰሚ ኢትዮጵያዬ ስላንቺማ የማይሆን ምንሳል ያልተሆነ ምንቀርቶልን ከስምሽ ጋር በስማችን የታበለ ከጠላት ሸፍት ከልጅ ባንዳ በራስ አሽከር ስለከርሶ የሚከዳ በሆዳደር ሽተክደንሽ ተደፍረን በመርዝጋዝ በመርዝጋዝ በመትረጊስ በሳተላንቃ ተለብልበን ስለስሟ ስለክብሯ በደም ጅረት ተጠለቅልቀን ከጥንት ዓለም እስከ ዛሬ ባለም ተንኮል ተተብትበን ገዳይ ላፉ ገደልናቸው ጠፉ ሲለን ባዶናቸው የሉም ቢለን ይኸው አለን ዛሬ ድረስ ሞት ገዘተን ሞትን ገለን ኢትዮጵያን ስናስብ ቅድሚያ ስሟ ሳይሆን ታሪኳንም ይመጣል። ታሪክ ደግሞ ከየት ይጀምራል? ከጥንት ይጀምራል። እና የቀድማ አዳም ጥንተረስቱ ወደ ኢትዮጵያ ትክ እንትን ታሪክ ስናመጣው የሰው ልጅ መገኛ ናት ይባላል። የሰው ልጅ መገኛ ከሆነ ደግሞ የፍጥረታት ሁሉ መጀመሪያ አዳም ነውና ያዳምም መቃብሩም ውልደቱም መቃብሩም ኑረቱም ኢትዮጵያ ውስጥ ነው ተብሎ ይታመናልና ከዚያ አንጻር ነው ለክብሩ አማች ጭዋዳሪ አራሽ ቀዳሽ የሚለው በክፉ ቀን በጥሩ ቀን ያርሳል ይቀድሳል ጭንቅ ቀን ሲመጣ ደግሞ ወጦ ይተኩሳል። ለዚህ ነውና አማይ ልጇ ጸሎተኛ ስለአገሩ የማይተኛ ለማለት የቻልኩትኝና ከዚህ አንጻር ነው። ለውዲቶ ለናት ኢትዮጵያ ገጣሚዋ ቅራዲስ ምንድን ነበር ያለችው? ካሳ ሞተ እንጂ እንዲው ለደንቡ ኢትዮጵያ ሲባል ይመታል ልቡ ትል ነበር። እና ኢትዮጵያ ሲባል ልቡ የሚመታ በጣም ብዙ ሰው አለና በዚህ ኮርቻለሁ። ዳግማዊ አድዋ ማለት እንችላለን። እንዲው ከራስ ጋር ስለሆነ ጸጉርሽ ጸጉሩ ልቡ መልኩ መልካችን ደሙ ደማችን ስጋው ስጋችን ከሆነ ሰው ጋር መሆኑ ነው እንጂ በመልክና በደም የተለያየን ብንሆንማ እስከዛሬ የማይፈጅብንም ነበር። የነገር ግን እርስ በርስ ሆነ ይሄ በምንም ከመማትለዩ ሰው ጋራ ስለሆነ ትንሽ አከበደብን። ደስተይ ግን ወደር የለው ምክንያቱም አየ ነው ተመመኩ ገባ እንደጉድ ሰንደቋን አንጥልጥሎ ነው የገባ። ይሄ በጣም ያስደስተኛል። ማሳዘኑ ደግሞ በዚህ ዘመን 21ኛው ክፍለ ዘመን ተብሎ በተራቀቀበት ዘመን ሰው ለስልጣን ሲዋደቅ እኔ ከሌለው ሀገር ትፍረስ ይል ያማል። እንደ ትውልድ ነገ በዚህ ዘመን ላይ ብዙ ነገር በመስራታችን ብዙ ነገር በማድረጋችን ያለ መሳለቂያ ስንሆን እንዳንድ ዜጋ እናደዳለሁ ያሳስበኛል። ቀጣይስ ምን አይነት ዜጋ ነው ልናፈራ የምንችለው? እኔ ከሌለው ኢትዮጵያ ትፍረስ የሚል ነው ወይስ ምን አይነት ነው የሚለው ደግሞ ያሳስበኛል። ምክንያቱም እነዚህ ዘርተውብን ይሄዱ እንክርዳድ አለ። ይሄን እንክርዳዱ ያሳስበኛል። ምርጥ ምርጥ ዘሩ ወጣል ያምራል አይተነዋል ስለአገሩ ግንባሩን ይሰጣል። ግዳጅ ሂጃል ዘመትኩም ከዚያ ሂዶ የማበረታታቱ ግጥሞቹን የማቀረቡ አጋጣሚም አልደረሰም። ግን ነገ ይሄንን መጽሐፍ የሚያነብሰው ኢትዮጵያን እንዲጠላ አርጋል ስለ እኔ አላፊ ነኝ ትውልድ እንዲሰድበኝ አይስኩ እንድባል አልፈልግም። እና ስራዎችን የምጠነቀቅ ለዛ ነው። ናልባት ጠንከር ያሉ እንትኖች ሊኖሩ ይችላሉ። ያ ግን እውነት ናቸው። አንዳንዴ ማንክዳቸው እውነቶች አሉ። አብረን እንኑር የሚል ሐሳቦች ሀገራት ትፍረስ የሚል ሐሳቦች ጠንካራ ኢትዮጵያዊ ወንያም ኢትዮጵያዊ አርበኛ ኢትዮጵያዊ ኩሩ ኢትዮጵያዊ አብዛኛው ያለ ገጸባሪ ከዚህ ውጭ አታገኝም። አያት ሻያት ይብሎ ቢጀምር አንድ ግጥም በቃ ያንቺ አያት የኔ አያት አዳምና ሔዋን ናቸው ከዚያ ወጭ ብናየው ሰዎች ለእንጀራቸው የከፋፈሉ ነገር ነው
እኛ በሰውነታችን ንከበር የሚል ሐሳብ ያለበት ጠንካራ ግጥም ነውና ናልባት እኔ አሁን እንደዚህ ስለልኩት የራስን ማምቆልጳጳስ ወይም የራስን ከመወደስ አንጻር አይደለም እውነት ስለሆነ ነው። ነገ የሚያየው ነገ የሚሰማው የሚፈርደው ሀገር ማያፈርስ ጥሩ ምንድነው ጥሩ ስነ ምግባር ወይም ደግሞ ግብረ ገብነት ያለው ቆንጆ አርጌ ለመሳል አብዛኛውንም ጥረቴን ይሄን የፈለገው ነገር ይሁን ከዚህ አላፈነግጥም። ለውዲቷ ለናት ኢትዮጵያ ቀኔ ሚስጥር ትርጉም ዘመን ግብሩን ላይለቅ የሚሆነው ላይቀር ከሰውነት መጉደል ከጨቋይ ጋር ማበር በንቶ ፈንቶ ፍቅር ባለየ ጥላቻ እናንተ ሙቱልን እኛ እንብላ ብቻ በሆነበት ዘመን ነፍስ እየቀጨጨ ስጋ እየገዘፈ ካስቀመጡን ቦታ እኛን ሳንፈልግ ሺ አመት ከነፈ በሻመቱ መሃል ከቀንቀን ሳይወርሉ ሁሌም የሚሰሙ ወጀብ ማዕበሉ ያላናወጣቸው ለወሬ ያልቆሙ ማይነቃቀፉ የማይረባበሹ የማይገፋፉ ለየብቻ ቆሞ ባንድ የተሰለፉ ግብራቸው አንድነት ፍጻሜያቸው ፍቅር ስጋቸው ሰሞን ነፍሳቸውም ሀገር አላህ አክበር ሲባል በስማም ቅዱስ ብሎ ከሰማይ ሰማያት ለሚኖር አምላኩ ምስጋናን አድሎ ኑሮአለ ሻመት ያንደኛው ሲጎድል አንዱ የምላለት በሻመቱ መሃል ጨለማ ላይ ቆሞ መንጋትን አላሚ ብራኔና ፈቀድል ዜና ሰሚ ግፊያን ሰፈሰፈው ለነፍሱ ያቋሚ ያገር ደጀን ጥላውነትን ተላ ለማቱ መድማት መቁሰል ጌጡ ነበልባል ነው ክንዱ ባገሩ ለመጡ አፈር ላይ ተኝቶ አይከፋው አይጨንቀው ድንጋይ ተንተሶ አይበርዶ አይሞቀው ብቻ ሀገር አለችው ሰርክ የሚጠብቃት መጥፋቷን በሞቱ የሚቀይርላት በሻመቱ መሃል ለክሶና ዳንኪራ ካንዴ ቤት ተከብሯል ባባት ሬሳ ላይ ልጅ እየጨፈረ በሆን የፈክሯል አንድ ሀገር ሳይሆን ሽክልል መስርቷል በኔነት ዓለም ውስጥ እኛነት ተረስቷል በሻመቱ መሃል ሀገር ይሏት ነገር በፊት ተጠቅልላ የሻመትነቷን ወደ ኋላ ጥላ አትላንት ከተገኘ ድንገት ተንጠልጥላ ታሪክ ገለመሌ ባህል ቅብር ጥሴ ቀደምት ስልጣኔ ባክሱም ላሊበላ የታወቀው ቅርሴ የኔነት አይገልጽም ብላለሽ ለልጇ ዘመን ላላወቁ ጥበብ ላልገባቸው አዋጅ ያሳውጃ የዚህ ሁሉ ተንኮል ይሄ ሁሉ በደል ኢትዮጵያን ለማፍረስ እኛኑ ለማጉደል ወርቅ እየዘረፉ ቁራሽ ዳቦ ማደል ታሪክ ተረት ሆኖ ለወሬ መጋደል ሀገር አልባ ትውልድ ለመፍጠር የለፉ ሀገራችን አለች እኛም ማለን ይሄው እነሱ ግን ጠፉ ቅኔናት ሀገሬ ደርሳም አትፈታ ሚስጥርናት ሀገሬ በሞኞች ልኬታ ቀድማ ማትረታ ትርጉምናት ሀገሬ ውስጧ የከረረ ድንበሯ ነበልባል በሳት የታጠረ በኢትዮጵያዊነቴ የበለጠ ደስ የሚለኝ በቃ ህዝብ ላይ አላህ አክበር ሲል ለዚያ ተንሱ ለጸሎት ይላል ለዚህ ቅዳሴ ያስቀደሰ ከዚያ አዛን ይደረጋል ወደ ሌለ ማንንም አገር አጣቀው አክራሪነት የኔ ብቻ የሚባል የለም ኢትዮጵያ ውስጥ የፈለክሽው ነገርና ያነጽነቷ ደስ ይለኛል ለዛ ነው አሁን አንዳንዴ ሰው ትፈርሳለች ኢትዮጵያ ልትፈርስ ነው ድብልቅልቆ ወጣ ምናምን ይላል ያ እኔ ብዬ ነበር የሚል የዲስኩር ፖለቲከኛ ወይም ደግሞ አቁል ነብይ ነኝ የሚል ቻገር ከፈረሰች ከዚህ በላይ በጣም ብዙ ፈተና ገጥሞ ነበር ታሪክን ወደ ኋላ ስናይ በጣም ብዙ ነገር ገጥማት ነበርና ያ አይደለም ለዚያ ነው ቅኔናት ሀገሬ ደርሳ ማትፈታ ጠንካራን ቅኔውን ማን ይፈታዋል ደርሶ መማር መመራመር መፈላሰፍ ይጠይቃል ቤተክነት ላይ ቅኔ ዝም ብሎ ይፈታ ወይም ምንድነው ወልታሻ ነው እና የሚባል ተማሪ ወይም ባለሙያ ያደረገው ካልሆነ ደርሶ አይፈታም እና ሚስጥርናት ሚስጥር ድብቅ ነው ኢትዮጵያዊነት ደግሞ ደስ የሚለይ በዚህ ለውዲቷ ለናት ኢትዮጵያ አብዛኞች ሰዎች ምን ይላሉ መሰለሽ አሁን ኢትዮጵያ ምጥ ላይ ናት ኢትዮጵያ ለምሳሌ አሁን እናት 9 ወር ታረግዛለች በተለይ የመጨረሻው ሰዓት ላይ ምጥ አለ ልትወልድ ስትል ያ ምጥ እናቷን እናትየዋንም ሊገላት ይችላል ከተሻለ ይለ ግን በጣም ከባድ ነው ከዚያ በኋላ ግን ደስታ ነው እና እኔም ያለንበት ስሜት አሁን የሚሰማኛ ነው ይሄ አላፊ ነው በነገራችን ላይ እኛ ዘመናችን ብቻ ስለምናይ አሁን ያለንበትን ብቻ ስለምናይ ነው እንጂ እንዴ አድዋ እኮ በጣም ብዙ መስዋዕትነት አስከፍሎናል ያውም በራስ አሽከር በራስ ባንዳ ስለ ከርሶ የሚከዳ ቀደም በግጥሜ ለማለት ሞክር ያለው ማለት የራስ አሽከር ማለት የራስ ባንዳ ስለ ከርሶ ለሆዱ ብሎ ከተሸጠ ጋር ግጥማችን የመርዝ ጋዝ እየተፈረፈረፈብን የመትረጊ ስላንቃ እየተነሰነሰብን አሳልፈናል ያውም በውጭ ወራሪ ያንንም አልፋ ዛሬ ድረሳለች እና እንደውኛ ዝም ብለን ይሄ
እኛ ያልነው አይሆንም እኛ ማለት እኛ ያልነው ነው የሚሆን እንደዚህ ተሆናለች እንደዚህ ተሆናለች የሚል አጉልትን ቢተኛል ለማን እናደገው ሀገር ተፈርስ ነው ማለት ምን ነው ነው እንጂ አይፈርስም ከፈረሰችማ በጣም በፊት ተፈርስ ነበር ከዚህ በላይ ፈተና እና እኔ ወደፊት እንደው የምትታየኝ ኢትዮጵያ ሁሉም በሀገሩ ላይ እኩል ሆኖ የሚኖርባት ስለ ሀገሩ ደግሞ የሚሞትላት ማንንም በሀገሩ ደስተኛ ይሄ የምታዩ አድሎ በዘር አገበስባሽነት ምን ተደርጎ ሁላችንም ወደ ስራ እንገባበት ኢትዮጵያ እንደ ሀገር ሀገር ሆና የምትቀጥልበት ነገ ደግሞ በዚህ ዘመን ምን ተከስተው ነበር የሚባል ትውልድ አውቆት ከጥፋቱ ከድክመታችን ተምሮ ጠንካራ ጎኑን ይዞ ጠንካራ ኢትዮጵያ እንደምትሆን አልጠራጠርም። ለውዲቷ ለናት ኢትዮጵያ ለምን ከእውነታው ዓለም ላይ ሸሽ ከራስ ላይ ሰረቅ ፈጣሪ ላይ ዋሽ ሸግጋት ላይ ሻርቀን በድንገት ላይ መሽ ከዋክብት ከምድር ላይ ፈልቁ የኃጢአት መቅዘፍት ላይ በዛ ሀገር በርግማን ላትመክን ገንዘብ ነፍሳችን ላይ ገዛ ለምን በራስ ባሉት ስንኩል ሐሳብ ከሀገር በላይ ራስ መካብ በንጹህ ልብ ተንኮል መስራት በሀብት ላይ ሀብት ማሰብ ደግሳለን ንፉግ መሆን አዳይ ሆነ እንገዳይ መምሰል ለራስ ሞልቶ ህግ ሽሮ በሰው መጉደል ከሀገር ነስቶ ለራስ ድሎት ሀገር ማጉደል ደግሳለን ንፉግ መሆን አዳይ ሆነ እንገዳይ መምሰል ለራስ ሞልቶ ህግ ሽሮ በሰው መጉደል ከሀገር ነስቶ ለራስ ድሎት ሀገር ማጉደል ለምን በራስ ሀገር በራስ ጎጆ ይቀለዳል በራስ ህመም ስንጥር ሰዶ ይሰለቃል በልጅ ለቅሶ በእናት ወይታ ይደሰታል በራስ ችግር ያገር ወድቀት ይነገራል በራስ ስንፈት ያባት ታሪክ ይነቀፋል ያት ስራ መርገም ሆኖ ያጋድላል ይሆንም ግድ የለም ከለምን ዓለም እንውጣ ከመወቃቀስ እንዳን ወደ እውነት መንገድ እንምጣ ከሀገር ውግዘት እንዳን ከውርስ ኃጢአት እንንጣ ዓለም ወከኛ ይራቅ የተንኮል ሴራ ይበጠስ የንግድ ገቢ ቱርፋት በሀገር ልማት ላይ ይፍሰስ የውስጥ ፍቅራችን ይጎምራ ሀገር የሀገር ክብሯ ይመለስ ትውልድ በሀገሩ ይኩራ ፍቅር በእኛ ላይ ይንገስ ውድ ተመልካቾቻችን ሀገሬን አትንኩ ፕሮግራም ላይ አዝማች እንግዳ ሁኜ ቀርቤ ነበር እስካሁን የቆየሁት እኔ ስንታየው ስንሽ ዓለሙ ባላለው አብራችሁን ስለቆያችሁ እጅግ አድርገን አመሰግናለን ኢትዮጵያና ህዝቦቿን ፈጣሪ ይባርክ ክፉ ክፉን ከኛ ያርቅልን ሰላም ቆዩልኝ